ሰላም ሰላም ጤና የስጥሊን ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች ውድ ተመልካቾቻችን ይህን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና ንጠይቃለን በዝቅተኛ ዋጋ ቤት ታገኛላችሁ የተባሉ ሰዎች አሁን ስጋት ውስጥ ወድቀዋል የፐርፐስ ብላክ ቤት ጉድ መሆኑን ሰምተናል ማንን ማመን ይቻላል ዲጂ ኢትዮጵያና ፐርፐስ ኢትዮጵያ ሜክሲኮ የሚገኘውን የቢጂአይ ዋና መስሪያ ቤት ህንፃ ሽያጭ ዙሪያ ደርሰውታል የተባለው ስምምነት መቋረጡ ታውቋል ይህ ውል ቢፈርስም ቤት ለመሸጥ ቃል ለገባንላቸው ደንበኞች ግን በተዋዋልነው አምስት ዓመት ጊዜ ውስጥ ቤቱን እናስረክባለን ሲል ፐርፐዝ ብላክ ምላሽ ሰጥተዋል ፐርፐዝ ብላክ ኢትዮጵያ አክሲዮን ማህበር ከቢጂአይ ኢትዮጵያ ጋር በውል እና ማስረጃ ለመፈራረም ፍቃደኛ ነኝ ብሏል ብላክ ኢትዮጵያ አክሲዮን ማህበር በአንድ ነጥብ አምስት ሚሊዮን ብር ባለ ሶስት መኝታ አፓርትመንት እሰራለሁ ብሎ በት የነበረው ሜክሲኮ የሚገኘው የመሬት ግብይት መቋረጡ ትናንት ተገልጿል ቢጂአይ ኢትዮጵያ እና በፐርፕስ ብላክ ኢትዮጵያ ትሬዲንግ አክሲዮን ማህበር መካከል ሲካሄድ የቆየው ድርድር የሽያቹውን ለማሰር ባለመቻሉ ሂደቱ መቋረጡን ቢጂአይ ኢትዮጵያ አሳውቋል ቢጂአይ ኢትዮጵያ የሽያቹውል በተዋዊ ወገኖች መካከል እንዲኖር እና የዋና መስሪያ ቤት ህንጻ ሽያጩውን እንዲሆን ያላሰለሰ ጥረት ሲያደርግ መቆየቱን የገለጸ ሲሆን በፐርፕስ ብላክ ኢትዮጵያ ትሬዲንግ አክሲዮን ማህበር በኩል ግብይቱን ለማጠናቀቅ እና የሽያጭ ውሉን ለመፈረም ፍላጎትና ቁርጠኝነት ባለመኖሩ ምክንያት የዋና መስሪያ ቤት ህንፃ ሽያጭ ሂደቱን ለማቋረጥ ተገደናል ሲል አሳውቋል የፐርፐዝ ብላክ ኢትዮጵያ የቦርድ ሰብሳቢ እና የሕግ አማካሪ የሆኑት ዶክተር ኤርሚያስ ብርሃኑ በበኩላቸው ስምምነቱን በውልና ማስረጃ ለመፈራረም ፍቃደኛ ያልሆነው ቢጂያ ኢትዮጵያ ነው ብለዋል በአንቀስ 6 ንዑስ አንቀስ አንድ መሠረት እንደዚህ አይነት ስምምነቶች በውልና ማስረጃ መፈራረም እንዳለበት የሚያስቀምጥ ቢሆንም ፍቃደኛ ያልነበር የነበረው ኢትዮጵያ እንጂ ኢትዮጵያን ብላክ አይደለም ነው ያሉት የሽያጭ ውል ነበረን ያሉት አማካሪው ያለበትን ግዴታ ያልተወጣው እንዲሁም በውልና ማስረጃ ለመፈራረም ዝግጁ ባለመሆኑ እንዲዘገ ይሆናል ብለዋል የተዋዋል ውል አንድ ወገን ተነስቶ ደስ ሲለው የሚያፈርሰው ተራውል አይደለም ያሉት ዶክተር ኤርሚያስ ጉዳዩ በህግ የሚዳኝ ይሆናል ነው ያሉት በውልና ማስረጃ በህጋዊ መንገድ እንፈራረም ብለን ቅዳሜ ዕለት ነው ደብዳቤ ላክ ነው ያሉት አማካሪው ያለባቸውን የመንግስት ግዴታ መውጣት ባለመቻላቸው ይህን ደብዳቤ ሰኞ ዕለት እንደሚጽፉት እናውቅ ነበር ብለዋል ፐርፐዝ ብላክ ገዢ በመሆኑ ያለበት ግዴታ ገንዘብ መክፈል ብቻ ነው ያሉት ዶክተር ኤርሚያስ ኃላፊነቱን ያልተወጣው እና ጉዳዩ እንዲዘገ ያደረገው ቢጂአይ ኢትዮጵያ ነው ብለዋል ፐርፐዝ ብላት የመጀመሪያ ዙር ክፍያ ከአንድ ቢሊዮን ብር በላይ ከፍሏል የተባለ ሲሆን ውሉን ለመዋል ና ሁለተኛውን ዙር ክፍያ ለመክፈልም ፍቃደኛነን ነው ያሉት ከአንድ አመት በፊት የተዋዋልነውን ውል በውልና ማስረጃ እናስድቀው ያሉት ዶክተር ኤርሚያስ የሚጠበቀው ባቸውን የመንግስት ግብር ባለመክፈላቸው ግን እስካሁን ውሉን መፈራረም አልቻልንም ብለዋል ከአንድ ወገን በተነሳ ጉዳይ ሌላኛውን ወገን መተቸት አስፈላጊ አይደለም ያሉት የህግ አማካሪ ውሉን አፍርሰናል ሲሉ እንኳን በግልጽ አላሳወቁን ነው ያሉት እኛ ቢፈልጉ ዛሬ ከሰዓት ቢፈልጉ ነገር በማንኛውም ሰዓት ለመፈራረም ዝግጁ ነን ስለዚህ ቁርጠኝነት የሚለካው ውልና ማስረጃ በመዋል በህጋዊ መንገድ በማስደቅ በመሆኑ ጥባካችሁ በውልና ማስረጃ እናስድቀው ብለን በተደጋጋሚ ስንጠይ ላይ ቆይተናል ብለዋል ይህ ውል ቢፈርስን ቤት ለመሸጥ ቃል ለገባንላቸው ደንበኞች ግን በተዋዋልነው አምስት ዓመት ጊዜ ውስጥ ቤቱን እናስረክባለን ብለዋል ከዚህ ቦታ በተጨማሪ ሌሎች ቦታዎች ላይ መሬት ገዝተን መሰረት እየጣልን እንገኛለን ሲሉም ተናግረዋል ከመንግስት በሊዝ ስምምነት እንዲሁም ሰላሳ ሰ በሚል ስምምነት በዲጂ ሂደት ላይ ያሉ መሬቶች አሉ ብለዋል ቀደም ብሎ ፐርተዝ ብላክ ኢትዮጵያ በሜክሲኮ የሚገኘውና የቢጂአይ ኢትዮጵያ ለረጅም ጊዜ ዋና መስሪያ ቤት አድርጎ ሲጠቀምበት የነበረውን ስፍራ መግዛት መስማማታቸውን ከሁለቱም ወገን መገለሱ ይታወሳል የቤት ተመዝጋቢዎች በተመለከተ ዶክተር ኤርሚያስ ሲናገሩ የሪል ስቴት ተመዝጋቢዎች የኩባንያው ባለ አክሲዮን ስለሆኑ በገባንላቸው ቃል መሰረት ቤቱን በአምስት ዓመት ውስጥ ገንብተን እናስረክባለን ብለዋል የፐርፐዝ ብላክ ኢትዮጵያ ዋና ሥራ አስፈጻሚ ዶክተር ፍሳ አሸቱ ለስራ ጉዳይ አሜሪካ እንደሚገኝና ሐሙስ ወደ ኢትዮጵያ ተመልሰው መግለጫ እንደሚሰጡ ተገልጿል ኩባንያው ፕሮጀክቱን ካስተዋወቀበት ጊዜ አንስቶ የከገበሬውን ታወር ግንባታ ማከናወን የሚያስችለውን ቦታ በሜክሲኮ በለጋ ፍልውሃ ፍሎሃ አካባቢ ሲፈላልግ መቆየቱን የፐርፐዝ ብላክ አስታውቁ ነበር በስተጨረሻም ቢጂአይ ኢትዮጵያ ዋና መስሪያ ቤቱን ወደ ሰበታ ማዘዋወሩን ተከትሎ በመሃል ሜክሲኮ የሚገኘውን የተቋሙን ዋና መስሪያ ቤት በጨረታ ለሽያጭ ማቅረቡን የገለጹት ዋና ስራ አስፈጻሚው ፐርፐዝ ብላክ ይህንን አጋጣሚ በመጠቀም ጨረታውን በቀዳሚነት ማሽነፍ መቻሉን ገልጸው ነበር በዚህም መሰረት ኩባንያው ሰማይ ጠቀሱን የተገበሬው ታወር እንዲሁም በታወር ሼር ሆልደር ሞዴል ፕሮጀክት ስር የሚገነባቸውን ህንፃዎች ለመገንባት በጨረታ ያሸነፈውን የቢጂ ኢትዮጵያ ዋና ስሪያ ቤት ጨረታ ግዢ 1 ቢሊዮን ብር ቅድመ ክፍያ መፈጸመውን ማስረዳታቸው ይታወሳል ፐርተስ ብላክ የቅድመ ክፍያውን ጨምሮ በሶስት ጊዜ ክፍያ የሚፈጸም ውል ከቢጂአይ ኢትዮጵያ ጋር ማሰሩን በመግለጽ ቀሪ ክፍያዎች በቀጣይ እንደሚከፈሉም ተናግረዋል ኩባንያው ሊገነባው ያሰበው ህንፃ የቢጂአይ ዋና መስሪያ ቤት ህንፃን ጨምሮ 30,000 ካሬ ሜትር ላይ እንደሚያርፍ የተነገረ ሲሆን ግንባታው የመኖሪያ አፓርታማን ጨምሮ ሌሎች ህንፃዎች እንደሚያካትትም ተገልጿል በዚህም መሰረት ከህንፃዎቹ መካከል አንዱን ምድር ቤትን ያካተተባለ 54 ፎቅ የመኖሪያ አፓርታማ አክሲዮንን ለገዙ 1 የድለኛ ባል አክሲዮኖች ግንባታው እንደተጠናቀቀ በስጦታ የሚያበረክትበት እድል ማመቻችቱን ገልጿል በተጨማሪም ኩባንያው ሁለተኛ ዙር የታወር ሼር ሆልደር ሞዴል አክሲዮን ሽያጭ ለ750 ቀዳሚ ግለኞች ማዘጋጀቱ አስታውቋል በዚህም እንደቀደመው አክሲዮን 100 ካሬ ላይ የሚያርፍ ባለ ሶስት መኝታ መኖሪያ ቤት በ35 ሚሊዮን ብር የአክሲዮን ዋጋ ሌላኛውን አፓርታማ ለባል አክሲዮኖቹ በስጦታ ለማበርከት በእንቅስቃሴ ላይ እንደሚገኝ ገልጾም ነበር የአክሲዮን ሽያጩ ዋጋው አምስት ሚሊዮን ብር ሆኖ በቅድሚያ ሶስት ሚሊዮን ብር ተከፍሎ ቀሪው አምስት መቶ ሺህ ብር ክፍያ አምስት ዓመታት የጊዜ ገደብ ከወለድ ነጻ በሆነ ስርዓት እንደሚፈጸም በወቅቱ ተገልጿል ተርተስ ብላክ ሊገነባው ካሰበው ለገበሬው ታወር ሼር ሆልደር ሞዴል ህንፃ ጋር በተያያዘ ብዙ ውዝግቦች ሲነሱ መቆየታቸው ይታወቃል ከዚህም ጋር ተያይዞ በቦታው ብዢ ሂደት ላይ የፌዴራል ፖሊስ ተገቢውን ምርመራ አከናውኖ የገንዘቡ ምንጭ ህጋዊነት ተረጋግጦ የቢጂአይ ኢትዮጵያ ዋና መስሪያ ቤትን ባለቤት ለመሆን መብቃቱን በወቅቱ ማስታወሱ ይታወሳል በሌላ መረጃ በተያዘው በጀት ዓመት ከዘጠና 96 ከስድስት በላይ አሽከርካሪዎች ለክስ ተዳርገዋል መባሉን ሰምተናል በመዲናዋ የትራፊክ መብራትን የሚጥሱ አሽከርካሪዎች ቁጥር ተበራክቷል ተባለ በያዝ ነው አመት አጋማሽ 96175 አሽከርካሪዎች ቀይ የትራፊክ መብራት ሰው በማሽከርከራቸው ተሰከዋል በአዲስ አበባ ፓሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያና ህዝብ ግንዛቤ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ እንዳስታወቁት በመዲናዋ የትራፊክ ደንብን በመተላፍ የትራፊክ መብራትን የሚጥሱ አሽከርካሪዎች ቁጥር ከፍተኛ የሆነ ተቀምጧል አጠቃላይ የትራንስፖርትና የትራፊክ እንቅስቃሴ ለመቆጣጠር በወጣው ደንብ መሰረት ደንቡን ተላልፎ የተገኙ አሽከርካሪዎች እንደሚቀጡ ተናግረዋል አሽከርካዎች የትራፊክ መብራቶችን አክብሮ በመንቀሳቀስ የትራፊክ አደጋን ለመቀነስ እና ድርሻቸውን እንዲወጡ ከግንዛቤ ማስጨበት ጀምሮ ሰፊ ስራ እየሰሩ እንደሚገኙ ኢንስፔክተር ሰለሞን ተናግረዋል የትራፊክ አደጋ ምጣኔ ሀብታዊ ማህበራዊ እና በአጠቃላይ በሀገሪቱ ላይ አሉታዊ አስተዋጽኦ እንዳለው ስለሚታወቅ የትራፊክ አደጋ ለመከላከል ሁላችንም ኃላፊነታችንን እንወጣ ሲሉ መልክታቸውን አስተላልፈዋል አሽከርካሪዎች በእድረኛ መንገድ ላይ መኪና ከማቆም እንዲቆጡ ማስጠንቀያ መሰጠቱን ሰምተናል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አሽከርካሪዎች በእድረኛ መንገድ ላይ መኪና ከማቆም እንዲቆጣ አሳሰበ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር አቶ አማረ ታረቀኝ እንደገለጹት በእድረኛ መንገድ ላይ ተሽከርካሪዎችን ማቆም መጥፎ እና ህገወት ተግባር ነው በእግረኛ መንገድ ላይ መኪና ማቆም እግረኞች በ መኪና መንገድ ላይ እንዲራምዱ ያስገድዳቸዋል በተለይም የትራፊክ መጨናነቅ ባለባቸው አካባቢዎች የአደጋ ስጋትን ይጨምራል እንዲሁም ለአካል ጉዳተኞች እንቅፋት ይሆናል ያሉት አቶ አማረ አሽከርካሪዎች በእግረኛ መንገድ ላይ መኪና ከማቆም ሊቆጠቡ እንደሚገባ አሳስበዋል ለአሽከርካሪዎች ለትሰቱ ግንዛቤ ለማስጨበጥ እና ያለቅጣት ተገዢ እንዲሆኑ እድል ለመስጠት እየተሞከረ ነው ነገር ግን ማስጠንቀቂያዎች ሳይሰሙ ሲቀሩ ጥብቅ እርምጃዎችን ይወሰዳሉ ያሉት አቶ አማረ ይህም ባለው ደንብ መሰረት ተግባራዊ እንደሚደረግ ገልጸዋል በእግረኛ መንገድ ላይ ተሽከርካሪዎችን የማቆም ተግባር በእግረኛ መንገድና በሰዎች ደህንነት ላይ በሚያመጣው አልተው የጽዕኖ ከፍተኛ ነው ያሉት አቶ አማረ ባለስልጣኑ የመኪና ማቆሚያ ደንቦችን ለማስከበር እና የእግረኞችን ደህንነት ለማረጋገጥ የሚሰራውን ስራ አጠናክሮ ይቀጥላል ብለዋል እንደ አቶ አማረ ደሳ በእግረኛ መንገድ ላይ መኪና ማቆም የእግረኛ መንገዱ እንዲቆፈር እና እንዲበላሽ ያደርጋል ይህም የከተማዋን ውበት ያበላሻል የገንዘብ የጉልበትና የጊዜ ጊዜ ያመጣል በተጨማሪም የትራፊክ ፍሰትን በማስተጓጎል መጨናነቅን ይፈጥራል የእግረኛ መንገዶች ለእግረኞች የተዘጋጁ ናቸው የከተማዋ ነዋሪዎች በእግረኛ መንገድ ላይ የቆሙ ተሽከርካሪዎች ሲያጋጥማቸው የመኪና ማቆሚያ ደንቦችን የማስከበርና የህዝብ ቦታዎችን ደህንነትና ተደራሽነት የማረጋገጥ ስልጣን ላላቸው የህግ አስከባሪ አካላት ቆማ እንዲያደርጉ መክረዋል